ስርዓት ገና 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 ይመጣሉ ይመጣሉ ቦለ ቦለ አታ ቦለ ቦለ ጠሚሙዋን ከለ ታግዒ አታ ህዝብ ታግዒ ተለል መልሰይ መልሰይ ከተማና ማታ ታግዒ ተለል ሞራል የለይ ሞራል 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 እንኳን ደህና መጣህ አታ ወናም ተጋዳላይ ሀይል ምክልኻል ሰራዊት ትግራይ እንኳን ደህና አተኻ ናብ ገዛኻ ከተአባተው ምሕለፉ ይተው ቦሎ ቦሎ ጠሚን ወንከሎ እንኳን ደህና መጣህ ትግራይ ተጋዳላይ عايز سمعني ولا